ማስተላልፈው መልእክት ለተመረቂ ተማሪ አንድ ሁለት መልእክት ለተመረቂያን ለፍሬሽ ተማሪ አንድ ማለት ለተመረቂ ማስተላልፈው መልእክት ቢኖር ምን አለ መሰለ ተመረቀ ከወጣ በኋላ ዝም ብላ እንዳመቱን ካሳለፍክ ይላል የውነጥናት ለክ የተማርከውን 20% ወይም 25% እንደረሳክ ነው ይቆጠረው አምስት አመት ደሞ ዝም ብለ ሳታነብ ወይ ምንም ሳታ ሪፈር ሳታረግ ምትቆይ ከሆነ ሙሉ የተማርከውን አጥፍታለና ዲግሪን ወስደ መልሰው ነው የሚለውና ዲግሪን ከመመለስ እንኳን ብናነብ ይሻላል የሚል መልእክት ነው ያለን ወጣኛ ለፍሬሽ ደሞ ብዙ ጊዜ ያው መጀመሪያ በተለይ እዚህም ጀምሩ ለሚጀምሩ ልጆች ታጠናላ አይገባም የሆነ የወደክ ይመስላል ነገር ግን በጣም በሪፒቲሽን ውስጥ ሁሉም ነገር እንደሚሳካና ደጋግመ ማንበብ ውስጥ ያንን ነገር ማሳካት እንደምችል አምነ እስከ መጨረሻው መጋፈጥ እንዳለብህ ነው ማሳሰበው ቴንክ ዩ ሰላም ኩልስ ብሮ ቴንክ ዩ ናምሰከና እጅግ በጣም አመሰግናለሁ እንኳን ደህና መጣ እንኳን ደህና ቆያችሁኝ ሙባረክ ናስር ባራለው ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ተማሪ ነኝ ያው ብዙ ጊዜ ካት ያው ዛሬ የመጨረሻ ዳያችን ያከበረ ነው እንግዲህ በጣም ሐሪፍ በሆነ መልኩ ያከበረ ነው እንግዲህ የግቢዮት ምን ይመስላል ሰላም ነው የግቢዮት በጣም ያው እንደሚታወቀው ያው ሐሪፍ ቢሆንም ያው ብዙ ቻሌንጆች አሉ አምስት አመት ያው በብዙ ቻሌንጆች ተወጣናል ቻሌንጆቹ ያው ከግቢው አንፃር ያው አንደኛ ያው መጎዳት አለ ያው ከምግብ አንፃር ከብዙ ነገር ትጎዳለ ቻሌንጆቹ ይሄ ነው አንደኛው ቻሌንጅ ሁለተኛው ያው ከሰው ጋር መግባባት ትንሽ ከባድ ቢሆንም ያው ከብዙ ሰው ጋር ልትግባባም እንትንም ልትችላለ እና ግን በአጠቃላይ ሐሪፍ ጊዜ ነበር እስቲ ምን ተጠቀምከ በአምስት አመት ያው ምን ተጠቀማለ ያው ከብዙ ጓደኞች ጋር ሪሌሽን ፈጥሬ ያለው ከብዙ ጓደኞች ጋር ተዋውቄ ያለው ያው ምንማረውም ያው ራሳችንን አንድ ደረጃ ከፍ ለማድረግ ስለሆነ ያው ትምርታችንን ጨርሰን ወጣናል ብያለሁ እስቲ አንተ የኤሌክትሪካል ኮከብ ተጫዋች ነህና ምን እንጠብቅ ይስካፍ ያው ኤሌክትሪካል ላይ እንግዲህ አሁን አራት ውስጥ ኦሬዲ ገብተናል ያው ስምንት ውስጥ ገብተናል ያው ቀጣይ ከኮምፒውተር ሳይንስ ነን እነሱን ማሸነፈን እንግዲህ የተሻለ ውጤት እናመጣለን ያው ኳስ ላይ ያው ጥሩ የሚባል ችሎታ አለኝ ያው ባይዋሽም ከባድ ሳይሆን ያው ጥሩ የሚባል ችሎታ አለኝ ያው ግቢ ላይም በኳስ ብዙ የሆኑ ፍሬንዶችን አፍርቻለሁ እና በጣም ደስ የሚል ላይፍ እያሳለፍን ነው እንግዲህ ወደፊት እስቲ ምን ማድረግ ታስባለህ ከዚህ ተወጣ ፎርዋርድ በምን ስራ ምናምን ኦኬ አሁን ወደፊት ያሰብነው ያው በተማርንበት ፊልድና ዲፓርትመንት ለመስራት እንሞክራለን ያው በሱም ደግሞ ካልተገኘ የራሳችንን የሆነ ቢዝነስ አስበናል ከፈጣሪ ጋር ያርግላችሁ እናመሰግናለን እናመሰግናለን እንኳን ደህና መጣ እንኳን ደህና ቆየኸኝ ሙሉስምና ዲፓርትመንት ስሚ ታሪኩ ባይሳ ይባላል የአምስተኛ ዓመት መካኒካል የድሬዳዋ ዩኒቨርሲቲ ተማሪ ነኝ እስቲ አምስተኛ ዓመት እንዴት ነበር በጣም ከባድ ነበር ማን ምን ነው የሚከብደው አንደኛ ዌዘሩ አየሩ ደስ አይልም እና እዚህ መምጣት ለፈለጉት ባይመጡ ይሻላቸዋል የምሬን እኔ ከልቤ ነው መክሮ እንዲ ቀልዴ ምናምን ሳይው አየሩ ይከብዳቸዋል አንደኛ ማቋቋም ይችል እኔ እንጃ ሚችል ያለ አይመስለኝም ግን ባይመጡ ይሻላቸዋል እስቲ ከአምስቱ አመት ምን አተረፈ ከአምስቱ አመት አንድ ያተረፍኩት እኔን የመሳሰሉ ጓደኞችን እና ያው በትምርቱም የተለያዩ እቋቶችን አትርፊያለሁ እስቲ ላይክ ምን ነበር አምስት አመት ውስጥ ምን ስታረግም ተሳልፈው ከክላሶች ምንድነው ታረጋለህ ከክላሶች ያው ከጓደኞች ጋር እንዝናናለን የተለያዩ የስፖርት እንትኖችን እየተጫወን ምናምን ነው እናሳልፈው እስቲ አንተ ዲስካፕ ውስጥ አለና የዲስካፕ ወከብ ጎል አግቢ ነው በአሁኑ ሰዓት እና ካንተ ምን ተጠብቀው ወደፊት መካኒካልና ካንተ ወደፊት ኔክስት ከኬሚካል ጋር ነው ያለን ኬሚካልና አሸንፈን ለዋንጫ ደርሰን ዋንጫው እዚ የኛ ብሎክ ላይ ማምጣት ነው የምፈልገው ከዲፓርትመንታችን ውስጥ ግርም የሚል ሰው ማለት ግርም ሮቤል አኔ እንጃ እኔ ራሱ በጣም ነው ሳይሆን ግርም የሚለኝ ይደብር ሰው አለ አዎ አለ ስሙን አልጠቅስም በጠቅሶ ይደብረዋል ያ እንትና ይደብረኛል ማለት ማትረሳሱ ከዚህ ማረሳ ኤርሚ አይ ዶንት ኖ ማስተውስ ማልፈልጎ ነገር ሶስተኛ አመት ላይ የተለያየ ጻብ ምናም ስለነበር በሱ ብዙ ነገር ደርሶብናል
እሱ መቼም ላስተውስ አልፈልግም። ጸጸት ነገር አለ አምስት አመት ካደረካቸው ነገሮች ምንም አይጸጸተኝ። እንኳንም አደረኩ ልትረፍ እንኳን አደረኩ ምለው እንዴ እንዴ የመሳሰሉ ጓደኞችን እ ከነሱ የነሱ ጓደኛ በመሆኔ አልጸጸትም። በስተመጨረሻ ድል ሰጠናል የፈለከውን የምናገር መብት አለ። ከዚህ በኋላ ያው ታጫዋች በሚለው ንግለጸው ግቢ ላይ ይሄ ነበር አምስት አምስት ግቢ ላይፍ ቆምጣጣም አለው ጣፋጭም አለው። ያው እንግዲህ ያው ስንት ፀሐይው አለች አሁን ራሱ ይሄው እንደው ብትቀርጥልኝ ወደ ላይ አርገ በጣም ከባድ ነው ያለው ነገር ፀሐዩ ምግቡ ምኑ። አሁን ደግሞ ጭራሽ ኑሮ እየከበደ ነው። በእኛ ጊዜ እኮ ጥሩ ነበር ፍሬሽ ይያለን ያ በጣም ጥሩ ነበር። አሁን በጣም ከብዷል ኑሮ። ማትረሳው ገጠመኝ ኑሮሃ ግቢ ውስጥ ነው አለ በድንጋይ ተስቻለሁ። በጣም ትልቅ በሆነ ኮብልስቶን ለመወርወር በሚከብድ ኮብልስቶን ተወርወርብኝ ተስቻለሁ። ፈጣሪ መስገን ተርፈን እዚህ ደርሰናል። ምትኮራበት ነገር አለ በአምስት አመት ውስጥ አድርገው እዚህ ግቢ ውስጥ በመመረቂ በጣም ነው መኮረው። በመጨረሴ በጣም ነው መኮረው። ማንንም አላሰበም ነበር። እስቲ ስለ ጓደኞቼና ስለ ባህሪያቸው። ጓደኞቼ የኔ ባህሪ ነው ያላቸው በጣም ተስማምተን ነው ምን ኖረው። ያው ለመዘርዘር ብዙ ናቸው ጓደኞቼ። ምን ይመስላል አንተና ጓደኞቼ? ቀዳሚ እንግዲህ ቀዩ አቀላ ያው በጣም ብዙ የሆነ ትውስቶች አሉን። ጥቂት ቀናቶች ናቸው ቤት ተኝተን ያሳለፍነው በያስባል። ሌላው ላይብረሪ ነው በቃ ስናነብ ነው የምናድረው። በታማኝነትና በግልጽኝነት ታወቃለና እስቲ ግሬድህ ኡ በቃ ቱ ቤት ነው ይበቃል። ቱ ተብዬ ነው የጣሁት ከዚህ ግቢ። ማስተላለፍ ፈልገው ያው ለሁሉም ለጓደኞቼ እንኳን ለዚህ ቀን አበቃችሁ። የቀን የሚደርስ አልመሰለ ነበሩላችሁ ነው ደርሶ ለዚህ ቀን መብቃታችን ደስ ብሎኛል። ኑሩልኝ ወዳችኋለሁ ነው። ታረቀኝ በጣም ነው መጣላህ ግን አንተና ያጠቃልልህ። ሰላም እንዴት ናችሁ? እንኳን ለስንተኛ ዓመት ነው? ለ1999 ጀምሮ ቀንሱት ብቻ 1999 ጊዜ እንኳን ያደረሳችሁ። እንኳን ደህና ቆየኝ። የኋላ ሸድባዊ ዲፓርትመንቴ መካኒካል። አምስቱ ዓመት በጣም በሚገርም ሁኔታ ነው ያለፉ። ከፍሬሽነት አንስተን እንግዲህ ሲኒየርነትን አልፈን ስንት ችግር አሳልፈን ለዚህ ደርሰናል እና ያው ፈጣሪን ለዚህ ቀን ስላደረሰን በጣም እያመሰገንን በጣም ብዙ የላይፍ ውጣ ወረዶችን ተምረንበት በሚገርም ሁኔታ አልፏል። እንግዲህ ድሬዳዋ ዩኒቨርሲቲ አሁን ካሳለፍኩት አንጻር የሚከብድ ነገር ሳይሆን የራሳችን የማይንድ ሴት ወይም ደግሞ የራሳችን ኤክስፔክቴሽን ነው እንጂ የሚከብድ ነገር የለም። ግን አሁን ደግሞ ካሁን በኋላ ያለው ምን ይከብዳል በተለይ የምትለኝ ከሆነ ግን በጣም በቃ ከአሳለፍ ነው ከጓደኞቻችን መለየቱ ምናምን ነገር በጣም የሚከብድ ነገር ይመስለኛል። እኔ ዝም ብዬ ሳስበው ማለት ነው በጣም ብዙ ጥሩ ትውስታ ያለን ጓደኞች አለን፣ ብዙ ያሳለፍነው ነገሮች አሉ። ከዛ ነገር መለየቱ ምናልባት የምናሳልፈው ራሱ የህይወት አሁን ለምሳሌ ካሁን በኋላ ጋይደር የለንም። በቃ ጋይደራችን በፊት አስተማሪዎች ጋይድ ተደርገን ምናምን እዚህ ደርሰናል። ቤተሰብ ፕሮቴክሽን አለ ምናምን። ከዚህ ሁላ ነገሩ መውጣቱ የሚከብደው ካሁን በኋላ ያለው ይመስለኛል። ከዚህ በፊት የነበረው በጣም የሚገርም ጊዜ ነበረ። ያው ትንሽ ስትረሶች እና እንትኑ ቢኖሩትም ግን የሚገራርም እውቀት ያገኘንበት ስለሆነ በጣም አሪፍ ነው። በአምስት ዓመት በጣም ብዙ ነገር አስፍያለሁ። ሶሻል ላይፍ አትርፌያለሁ። ካሁን በኋላ ከሰው ጋር እንዴት መኖር እንዳለብኝ አውቃለሁ። ቢያንስ ከትምህርትም አንጻር ብዙ ነገሮችን አትርፌያለሁ። እውቀት በሚባለውም ደረጃ የሚገባኝን ያህል ባላቅም ግን የሆነ ማወቅ እስካለብኝ ድረስ ያወቁ ይመስለኛል። እንደ በፊቱ አይደሉም ቢያንስ
ቀጣይ ለሚገባው ወደ ግቢ ለሚሄዱ ተማሪዎች መታስተላለፍ ማለት በተቻላችሁ መጠን ያንዳንዱን ቀን አጣጥሟት ነው ያንዳንዱን ቀን አጣጥሟት ማንበብ ባለባችሁ አንብቡ መዝናናት ባለባችሁ ሰዓት አልተዝናኑ በቃ ደያ ይለፋችሁ ማትረሰው አረ ሁሉንም ማረሳችሁ በቃ ሁሉም በቃ ልብ ውስጥ ይኖራል ሁሉም ይሁን ያ ወይበል ደሞ ያብጸጋ ያው አምስት አመቱ አንድ ላይ ስለኖር እንዴት ልረሰው ይችላል አረሰው እንዳጠቃላይ ማስተራፍ አ ያሬድም አለ ብዙ አረ ብዙ ጓደኞች አሉ ማይረሱ ይሁን ብዙ አንተንም አረሳ እንዳጠቃላይ ማለት የሚፈልገው ነገር ካለ ይችላል ማለት የሚፈልገው ነገር ለመለው እንግዲህ ለመካኒካል ተማሪ ለሁሉም ለድሬዶ ዩኒቨርሲቲ አምስተኛ አመት ተመራቂ ተማሪዎች በጠቅላላ አራተኛ አመት ላንዶችንም ጨምሮ እንኳን ለዚህ ቀን አበቃችሁ ካሁን በኋላ እንግዲህ ያው የክላስ ፈተና ቢያልቅም የህይወት ፈተና ይቀጥላልላችኋል እናመሰግናለን እንኳን ደህና መጣ እንኳን ደህና ቆየኝ ሙሉ ስም ዲፓርትመንት እሺ ሮቤል ሲሙን ባላለሁ የኤሌክትሪካል ኢንጂነሪንግ ተማሪ ነኝ አምስቱ አመት በጣም አሪፍ ነበር ደስ የሚልም የሚያሳዝኑ ጥሩ ጥሩ ጊዜያትን አሳልፈናል ዛሬ ደግሞ የመጨረሻ ፈተናችን ተፈትነን እየወጣን እንደምትከብ ታሪክ ጊዜ ነበር የግቢ ህይወት ምን ደስ ይላል የተለያየ አይነት ሰዎችን እናገኝበታለን በጣም የተለያየ ጥሩ ጥሩ ባህሪ ያላቸውን ለምንማርባቸው ምን ይችላልቸው አይነት ሰዎችን እናገኝበታለን ያው እንደዚህ ሲባል ደግሞ ጥሩም ብቻ ሳይሆን መጥፎ መጥፎ ነገሮችም እና አይተንበታል ከባድም ቃል ደስ የሚልም ጊዜ ነበር ቻሌንጆቹ ያው እንዳልኩ ብዙ ሰው በመታገኝበት ጊዜ የሰው ባህሪው ለተለያየ ነው ከዛ ሁሉ ሰው ጋር መኖር ከባድ ነው ፕላስ ትምርቱ እንደሚታወቀው ነው እና አንኛኝ ማትረሳው አጋጣሚ አለ የማትረሳው ይሄ ኢንተርቪው ራሱ በጣም ማረሳ በጣም ይቃ የመጀመሪያ ማትረሳው ሶስ ወይ ብዙ ናቸው ለታቀያይመኝ ነው እንዴ ማትረሳው ዮነስ አለ አንድ ዛ በር ላይ አይ አንድ ለማለት ይከብዳል በጣም ብዙ ጥሩ ነው ማስለም ተፈልገው የፈለከው ለማን ለ 2014 ተመራቂ ተማሪዎች እንኳን ደስ አላችሁ እንኳን አደረሳችሁ ማለት ፈልጋለሁ የመጨረሻ ፈተናችሁን ለምትፈተኑ ከአሁን በኋላ ለምትፈተኑ ለተፈተናችሁ መልካም ጊዜ እኔም አመሰግናለሁ እንኳን ደህና መጣችሁ እንኳን ደህና ቆያችሁ እሺ በእምነት እባላለሁ መካኒካል ኢንጂነሪንግ አምስተኛ አመት ተማሪ አምስቱ አመት በጣም ጥሩ ነበር በጣም መጥፎ ነበር ብዙ ነው በጣም ብዙ ታሪክ ነው የሚሆንብን ግን ጥሩ መጥፎም ነገር ነበረው በጣም ደስ ይል ነበር ጥሩ ቆይታ ነበር በቃ በጣም ብዙ ማረሳሳል ሶስት ፈላጊ ሰው ግዴታ ልቀስ እሺ ያው አንደኛ ሁለተኛው በግሩፕ ጓደኞች እንዳለ ሶስተኛው ራስ እስቲ ምን ከበረሽ አምስት አመት የከበረሽ ነው አምስት አመት የከበረኝ አንደኛ አገሩ ሙቀቱ ትምህርቱ ናፍቆት ለሚመጣው ትውልድ እኛ የደረስንበት ደረጃ ለመድረስ ጠንክራችሁ ተግታችሁ ተማሩ ወደ ቤት መሄድ መፍትሄ አይደለም እላለሁ ወደፊት ምን ምን ፈልጊ ምን ደምሰ ከዚህ ወጣ ሜሪ እሺ ከተሳካልኝ አርቲስት መሆን ነው ፈልገው እና በቃ ኢንተርቴንመንት ስራዎች ላይ ምናምን ነው መግባት ፈልገው ቴንክ ዩ አመሰግናለሁ ሰላም መልሰ እንኳን ደህና ቆየ ሱራፊል ድርባ ከኤሌክትሪካል ኢንጂነሪንግ ኤሌክትሪካል ኮምፒውተር ኢንጂነሪንግ የኮምፒውተር ስትሪ አምስት አመት ብዙ የላይፍ ጣውረዶችን አይተናል ያው ከዩኒቨርሲቲ ስገባ ያው የምታገኛቸው ብዙ ላይፎች አሉ ከነሱ መካከል ጓደኞች አሉ አዳዲስ የሆኑ ጓደኞች ተዋወቃለ ከነሱ ብዙ ኤክስፒሪየንሶችን ተወስዳለ ፕላስ ደግሞ በግል ነው ነገሮችን የምታደርገውና እሱ ራሱ ጣውረዱ በጣም ይገርማል እና ብዙ ተምሬበት በያስባለሁ አምስት አመቱ እንግዲህ አሪፍ ሆነ መልኩ አልፋል በያስባለሁ
ዩኒቨርሲቲ መሆን ምን ይከብዳል ታስባለህ? ዩኒቨርሲቲ መሆን ምን ይከብዳል? አንደኛ ጥሩ ጓደኛ ካለ በጣም ነው የምትጎዳው። እና በተቻለ አቅም ጓደኛ መምረጥ አለብን። እሺ መስለኝ ማትረሳው ሰው ይኖራል። ሄኖክ ይባላል። ሄኖክ የመጀመሪያ ፍሬሽ በነበርኩበት ታይም ላይ የማቆ ያው ዶርም ሚቲንግ ነበር እና በቃ በዛን ታይም ላይ የነበረው ላይፍ የሚያሳልፋቸው ነገሮች በጠቅላላ ለኔ ያው አዲስ ስለነበር እኔም አዲስ ስለነበርኩኝ እና በጣም ያስደስቱኝ ነበር። ማለት የሚያደርጋቸው ነገሮች ለኔ ደስ የሚሉ ነገሮች ባይሆኑ ማለት በተለያዩ ሰዎች በጣም ያደሰው ነው። እና ያ ነገር በጣም ነበር የሚያስገርመኝ። በቃ እስቲ በስተመጨረሻ እንኳን ማደረኩት የምትለውና ምን ነው ባላደረኩት ምን ነገር ነው? ሶሪ ታ በስተመጨረሻ የፈለከውን ተናገር። ቴንክ ዩ ኢንተርቪው ስላደረከኝ በመጀመሪያ። አይ ሆፕ የተሻለ ደረጃ ላይ እንደምደርስ አስባለሁ። ዩቲዩብ ና በቃ ሰብስክራይብ አድርጉልኝ። ምን ሞን ትፈልጋለህ? ምን ትሰራለህ? ከዚህ ወጣ ከዚህ እንደወጣው ያው የኤሌክትሪካል ኢንጂነሪንግ ተማሪ ነኝ። ያው ተያያዥነት ያሉ ስራዎች ላይ እንደምሰማራ እርግጠኛ ነኝ። ክላስ ግን በግል የሚቀሳቀስ ይመስለኛል። እና ይሄ ተቀጥሬ ምናምን እንዳታገኝ አታስብ። የሆነ ፖዚሽን ላይ ታብቅ እና አንዴ ጨርስ ይሄንን ነገር ከት አድርጊ። ቴንክ ዩ በጣም እሺ፣ አመሰግናለሁ። ተስፋዬ በትሩ ይባላሉ። የመካኒካል ኢንጂነሪንግ የዘንድሮ ተመራቂ ነኝ። ድሬዳዋ ዩኒቨርሲቲ በመጀመሪያ ሲደርሰን ደብሮ ነበረ፣ ግን መጀመሪያ ደስ ብሎ ነበር። ማለቴ ውጤት ስናይ የደረሰን ቦታ ስናይ ደስ ብሎ ነበር ድሬዳዋ ሲባል። ነገር ግን እዚህ ከመጣን በኋላ ያየነው ነገርና እዚህ ያጋጠመን ነገር ብዙም ደስ ስለማይል ለመሄድ ማሰብን ነበረ። በአንድ ሳምንት ውስጥ ማለት ነው። እዚህ ፀሐዩ አለ፣ ዶርሙም ደስ አይልም፣ ሽንት ቤቶች፣ በአጠቃላይ የድሬዳዋ ዩኒቨርሲቲ ገጽታው ደስ ስለማይል ለመሄድ ቆርጠን ተነስተን ነበር። በኋላ ላይ ግን ስናስበው ኮሌጅ ከመግባት እንደዚህ ቤተሰብ ከማስቸገር ብለን እዚሁ ቀርተናል። ይህን ይመስላል። ከማትረሳቸው ጓደኞች ናቸው? ውይ ብዙ ናቸው። ስማቸው ዝም ብዬ ልጥራ፣ 25 ልጅ ሚካኤል፣ እዝራ፣ ታሬ፣ በቃ የሚጠጣው ጀማ አለ፣ ቤተክርስቲያን የሚሄደው ጀማ አለ፣ ቶኒ ጀማ አለ፣ ዶርም ጀማ አለ፣ ካፌ ጀማ አለ፣ ክላስ ጀማ አለ። ሁሉንም አልረሳም። እንዳጠቃላይ መካኒካሎችን አልረሳም። አንዳንድ ኤሌክትሪክ ካሎችም አሉ፣ አርኮች አሉ። እንዳጠቃላይ ብዙ ናቸው። ግን ከክላሴ መርሳት ማልፈልገው ያራ የምሬ ነው፣ እዚህ ስላለ ሳይሆን። በጣም ጥሩ ልጅ ነው፣ ጥሩ ልብ ያለው ልጅ ነው። እንደዚህ ራሱ እንድንለብስም ፕሮግራሞች እንዲዘጋጁ አንድ ላይ እንድንሆን ብዙ ነገር በመስራት ሁላችሁም ታውቃላችሁ። ያራን በጣም አመስገን እፈልጋለሁ። ጥሩ ልጅ ነው። ማረሳው አስተማሪ ያሁኑ መርሳት አልፈልግም። ኤፌክስ ከሰጠኝ ያረሰው ማረሳው አስተማሪ አይደለም፣ ኒኮዲሞ አይደለም፣ ስትሪንግ ስቴዲን አረሰውም። ስትሪንግስ በጣም ከባድ ሰው ነበረ። አላዛር በአላዛር ጥሩ ሰዎች በሚባል ደረጃ አላዛር፣ ሰለሞን አፕላይድ ቱ ነው ቱ ያስተማረን ቸር ሰለሞን፣ ሁለቱን አረሳቸውም። እና ፓወር ፕላንትም ምርጥ ሰው ክላስ ውስጥ ማረሳው ኢቨንት እኔ እንጃ። በቃ ክላስ ውስጥ ሁሉም ተማሪ ቁጭ ብሎ ማይገባው ነገር በጣም ይገርመኛል። አስተማሪው ይለፋል፣ እኛ እየገባን አይደለም። ይሄ ነገሩ በጣም ይገርመኛል። በስተመጨረሻ ላስተላልፍ መልእክት፣ በስተመጨረሻም ግቢ ለምትገቡ ተማሪዎች የሆነ ደረጃ ላይ ካላችሁ፣ ማለትም የገንዘብ አቅም የስራ አቅም ላይ ካላችሁ ግቢ መታችሁ ጊዜያችሁን ባታቃጥሉ ደስ ይለኛል። ነገር ግን በትምህርት ይሳካልኛል ወደፊት ጥሩ ደረጃ ደርሳለሁ የምትሉ ከሆነ ግቢ መግባት ትችላላችሁ። አለበለዚያ ግን በግል መንቀሳቀስ የምትችሉ ከሆነ በግል ብትንቀሳቀሱ ደስ ይለኛል። ለዘንድሮ ተመራቂ በሙሉ እንኳን ደስ አላችሁ። ወዳችኋለሁ። ስላወቅኳችሁ ደስ ብሎኛል። እንኳን ደህና ቆያችን። ፍላጎት ለገሰ እባላለሁ። መካኒካል ኢንጂነሪንግ አምስተኛ ዓመት ተማሪ ነኝ። አምስቱ ዓመት በጣም ከባድ ነበር። በተለያዩ መንገዶች ከባድ ነበረ። እንደ ከባዱ እንደ ቀላል አድርገን አልፈን እዚህ ደርሰናል። ደሳስም ቢሉም ጊዜዎች ነበሩ። ብቻ
ጥሩ ነው ማይል ጓደኛ ሰው በቃ ሰው ታይበታለ እና በቃ ተማራለ ያ ቻሌንጆቹ ቻሌንጅ ቢይን በቃ ቻሌንጆቹ ጥሩ ናቸው ግን አሉ እንትን ነው ምንድነው ይሄም ሳይ አንደንዲ ትምርታ አንተ ያላሰብኩ ነገር ይመጣብሃል ውጤት ይበላሽባል ያንን ነገር እንዴት ነው ቻሌንጁን ልትቋቋም የምትችልበት መንገድ ምናምን አለና ብቻ እንዲህ ነው የማይባሉ ብዙ ቻሌንጆች አሉ ሰው ጓደኞቼ ስፔሲፊክ ማረገው ይለኝም ግን ያ ጓደኞቼ አደረሳቸው በስተመጨረሻ ሰላም ጓደኞቼ በጣም ደስ ብሎናል ሁላችንም እና እኔም ደስ ብሎኛል እንኳን ደስ አላችሁ ውድ ጓደኞቼ በመላ ኢትዮጵያ ያላችሁ ዩኒቨርሲቲ ተማሪዎች ተመራቂዎች እንኳን ደስ አላችሁ ዘንድሮ ደግሞ ለየት የሚያደርገው ኢንጂነሪንግ እና ትንሽ የሆነ ዲፓርትመንት ብቻ ነው የሚመረቀው ያው ይለያል እና እንኳን ደስ አለን እንኳን ደስ አላችሁ እኛ ምን ለያለን ሜካይም ይለያል እኔ ያው በዚህ በተማርኩበት በሰራ ደስ ይለኛል ትምርቱንም አፕግሬድ ለማሳደግ እና ያው እሱ ያለው ነው የሚሆነው አመሰግናለሁ